بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف خلق نبينا محمد وعلى آله وصحبه أجمعين. ودنا تكبراتو يا أفريكا تي في تملكاتو تشاتشن عندما يتوقعون قدي بتكتاتي برغامو سلا ونجل سلا توبت بتام صفا وعلى من قد تملكتنا زاري من المون قدي إن شاء الله بعد سر أسن ودنا أنت يمتانو سكا برغامو تشن فصامين قدي كزيك أدامو أبراتشن تقويو مقابزن ودنا إن شاء الله. በድጋሚ ኡስታዛችን እንኳን ደህና መጣህ ወደ ስቱዲዮአችን። እንኳን ደህና ቆየህኝ መሐመድ። እንኳን ደህና ተበቀናችሁኛው። ኢንሻአላህ ሳሪ ዛሪ እንደናነሳው የምፈልገው ራስ ጉዳይ طبيعه الانسان የሰው ልጅ ተፈጥሮ ምን አይነት ነው ተፈጥሮ ሚል ሆኖ በባለፈው በተወሰነ መልኩ ዳስሰናል። ነገር ግን ዛሪ ትኩረት አድርገን እንድናራበት የምፈልገው ነገር الشهوه والعقل ስለ ሸህዋ ስለ ስሜት ላይ ያለው የተፈጥሮ ሁኔታና ከአቅል ጋር ተያይዞ ያሉት ነገሮች እነሱ ጋር አያይዘህ ብታወራልኝ ደስ ይለኛል። ሰላም ጀዘከላ بسم الله الرحمن الرحيم الحمد لله صلى الله وسلم على نبينا محمد ባሳለፍነው ክፍሎች ከሰው ልጅ ተፈጥሮ አንጻር ያየናቸው ነገሮች አሉ። ሰው ልጅ እንደመሆናችን መጠን ወንጀሎች ሊከሰቱ እንደሚችሉ ለዛም ማምሳያም ይሆኑ ከተላልቅ ነብዮችን ምሳሌ አላህ ዛጋ ክብራቸውን ለማለት ለማጉደፍ ሳይሆን ነገሩ ሊከሰት እንደው እንደዚህ ነብዮች ራሱ ያጋጠማቸው ነገር አለ ብሎ አባታችን አደምንም የነበራቸው ነገር ለማየት ሞክረናል። ከዚህ ጋር ግን የሚነሳው ወንጀል ሲባል ከወንጀሉ በኋላ ያለው ነው ወሳኙ ነጥብ። ወንጀል ከተከሰተ በኋላ መዘውተሩ ሳይሆን ነቃ ብሎ ትኩረት አድርጎ እንዴ ምን ሆንኩ ብሎ ኢህቲሳብ ግዙፍ ግዙፍ ነገሮች ይመጣሉ። ራስን መተሳሰብ እስቲ ማንኛችንን እንደው ራሳችንን መልከት ማታ ላይ ሰውዲት ያረጋል አይደለም ማታ ቀን ራሱ ሱቁን ሲዘጋ ወይም የቀን ውሎውን ቢዝነስ ሂደቱን ካጠናቀቀ በኋላ ማታ ምን ያረጋል? ማን ላይ ዳለብኝ ከማን ደሞ ብር መቀበል አለብኝ ዛሬ ምን ያህል ተሰራ ገቢው እንደዚህ ምናምን ዘጋግቶ ይሄዳል። ኦዲት ያረጋል። አመታዊም አለ ቢዝነስ አመታዊም አለ ወርሃዊ በተለያየ መልኩ ተከፋፈላል እንጂ የቢዝነሱን ጤንነት የሚገመግምበት ማለት ነው። ከዛ ግን ነፍስ ጋር ሲመጣ ግን በኦዲት ደረጃ በጣም ኦዲት መደረግ ያለባት ነፍስ ነች። በየቀኑ ማታ እስቲ ዛሬ ምን ሰራው ከእንተና ጋር ምን አይነት ሁሉ አሳለፍኩ ፈጅር የተሰገድኩ አምስት ወቅት ሰላት መካከል ስንቱን ጀማዓ ሰገድኩ ሙሉን ማሻአላ ሪፉስት ዛሬ በጣም ተሳክቶልሃል ብሎ ነፍሱን ምን ያደርጋታል ማለት ነው ተሳሰባታል ማለት ነው። ለምን ይሄ መተሳሰብ ቀን መምጣቱ አይቀሬ ስለሆነ ያ ማለት ምንድነው ወንጀል ባይኖር እኮ ሂሳብ አይኖርም። ሁሌ ንጹህ ከሆንክማ ሁሌ ትርፍ ከሆነ ለምን ኦዲት ታረጋዋል? ፉል ነው በቃ ኦዲት የምታረጋው እኮ እዳህን ምንህን ክፍተትህን አይተ ታሻሽለዋል። ድክመትም ካለ ለማሻሻል ካለ ማለት ነው። ስለዚህ ይሄን ምን ነው አሁን ሰዎች ተስፋ እንዳይቆርጡ ትግል ላይ ሁሌ እንደሆኑ ዛሬ ባይሰከ ነገ ይሆነ ወንጀል ላይ ወድቀ ይስማል ደሞ መንገድ አለ ሁለት ረካ አሰግደ ውዱ አድርጎ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አድርጎ ሁለት ረካ አሰግዱ ማረን ካል ይምረዋል ይላል ሱብሃንአላህ። መጀመ ያልቅም የዚህ ጉዳይ ማለት ነው። ለምን ከተፈጥሯችን ጋር ስለሆነ ሰው ልጅ ከሁለት ነገር ቅድም እንዳነሳው ከሁለት ነገር የተዋቀረ ስለሆነ ሰው ልጅ ምን አለው ሸህዋ አለው አእምሮ ደግሞ አቅል አለው ማለት ነው። ሁለቱ በሚዛን ላይ ሲቀመጡ ነው ይሄ ወንጀል መስራት አለ መስራት ወንጀል ሊሰራ አስቦ መተው ከወንጀል በኋላ አስተውሶ ምንላቸው ነገሮች የሚዞሩት በሸህዋና በአቅል ላይ ነው። ለምሳሌ መላእክቶች ጋር እንምጣ ግልጽ እንዲሆንልን መላእክቶች ሸህዋ የላቸው አቅል ብቻ ነው። ጌታቸውን የሚያቁበት ስለ ጌታቸው ጥንቅቅ ያለ ዕውቀት አላቸው። ሸሁን ይخافون ربهم فوقهم ቀድም ባለፈው ፕሮግራም ላይ የጠቀስነው ባህሪያቸው ማለት يسبحون الليل والنهار ليلتهم مولو كانوا مولو بتسبيح لا سجود لا يميقوي اسكما عباده لا يناچو عباده لا يتلاقي عباده بتام تفطرواچو ميغرمن بذاتاچو الله يميجزو اكالات معناتنا هي مياساين زو لي اندفلغ وانجلنيا بهم ما انما يغودا دي مساسن بذاتاچو سن من تقم عدلن راساچين من تقم راساچين عجيب شو باروچ قالوت ايوه كنزام عباده الله يتبقى قا نو الناسو
ስላመለኩት አላህ የሚጨምርለት ንግስና የለም። በተቃራኒው ደግሞ እንደዛም ቢኮን ካላህ የሚቀንስበት ነገር የለም። ነገር ግን የሰው ልጅ ያጣል። ስለዚህ አሁን መላእክቶች እንደዚህ አይነት ባህሪ ያላቸው የሆነ ቦታ ናቸው ማለት ሰው እኮ በጣም ጻድቅ ሲሆን ጥሩ ሰው ሲሆን በመንድ ነው አረ መላእክታ ይባላል አይደል? የመልካምነት መገለጫ ናቸው። ኔጌቲቭ እና ስተት የሚባል ነገር ነበር የለም እነሱ። አጂ ሰው ጋር ስንመጣስ ወንጀል የሚለው ነገር ሰበብ የሚሆን ምን አለ? ሸህዋል ስሜት። አይዋ ስሜቱን ተከትሎ ሲነግድ ወንጀል ይመጣል። የማይመለስ ከሆነ ምንን ተከትሎ ነው የሚሆነው ማለት ነው? ሀዋውን ስሜቱን ሸህዋውን እየተከተለ ነው የሚሄደው ማለት ነው። አይዋ ለዛ ሲባል የብዙ ወንጀሎች የወንጀሎች መነሻ እኮ ስሜት እኮ ነው። አጂ አይዋ ሰው የሰውን ገንዘብ የሚወስደው ሪባ ውስጥ የሚገባው ዝርፊያ አለ ምንድን ነው? ገንዘብ የማካበት ስሜት አለ ማለት ነው። ሰው ዚና ላይ የሚወድቀው አላስፈላጊ እይታ ላይ የሚወድቀው አላስፈላጊ አጅነቢ አልተፈቀዱለት ሴቶች ጋር መቀላቀል አላስፈላጊ ሪሌሽኖች ግንኙነቶች አላቃዎች እኮ አሉ። አሁን ወጣቶችን ብንመለከት ጓደኛ ነው ትላለች ሚስቴምና ባሌም ጭምር ይባላል ይዘ እሱ ባሌ ነው ሚስቴም ነው ጭምር ይባላል። በዚሁ ቃል እንደዚህ አጋጥሞኛል። እዚህ ማላ አጋጥሞኛል ዩኒቨርሲቲ በነበርኩበት ሰዓት አዩ ባልና ሚስት የነበሩ አሉ። ባልና ሚስት ማለት ጓደኛሞች ነበሩ። ጓደኛ ያልተፈለቀ አላቃ ማለት ኒካህ ትክክለኛ የጋብቻ ሁኔታ ሳይኖራቸው ጓደኛሞች ናቸው። ወደምን ወሰዱት አባባሉ በድፍረት ማለት በድፍረት ባልና ሚስት አንድ ላይ ይኖራሉ። ወላጅ አያውቅም ለትምህርት ነው የሄደችው። አዩ የሱም ወላጅ አያውቅም ለትምህርት ነው የሄደው። እዛ ከግቢ ራሱ ውጪ ይኖራሉ። ሌላ ብዙ ብዙ ስሞች አሉ። የመውጣት የግቢ መውጣት ምናምን ስሜት ጋር በተያያዘ ያሉ ነገሮች ማለት መነሻቸው ምንድነው? አለ ስሜት በቃ ውስጥህ ላይ እኮ መስተናገድ ያለበት ስሜት አለ። የተፈጥሮ የተቃራኒ ጾታ ጋር በተያያዘ ፍላጎቶች አሉ። ግልጽ ነው አይደል? ማንም የማይክደው ማለት ነው። ምናልባት ልናነሳ ይችላለን የሻህዋ አይነቶች ብለን እዛ ላይ መተን የምናነሳቸውን ሊሆኑ ይችላሉ። ወይም እንዲምነን እያየን ሄዳለን። በዚህ መልኩ ምን አይነት ነገሮች አሉ? በዛ መልክ የሚመጡ በስሜት ረገድ መስተናገድ ያለባቸው አሉ። ምግብም ስናየው ስሜት አለ የመብላት አለ። ገደብ ከሌለው ግን ያልተፈለገ ነገር ወደ መብላት ይሄዳል ማለት ነው። የእሱ ያልሆነን ገንዘብ መብላት ይመጣ ይችላል። የመብላት ስሜት መጠጣትም ስንመጣ ስሜት ነው። ደስ ይላል። ብዙ መጠጣት የሚጠጡ ነገሮች አሉ። ውስጥ ላይ የሚፈጥረው ደስታ ስሜት አለ፣ ሻህዋ ነው። ግን ያን ስሜትህን ሊያግደው የሚችለው ምንህ ነው? አእምሮህ፣ አቅልህ ከምን ጋር ሲገናኝ? አላህ ካወረደ ቁርአን ከሱና ጋር ከወሒ ጋር ሲገናኝ ይገታሃል። አቅል ማለት ትርጉሙ አጅብ እኮ ነው። አቅል ማለት ራሱ አሰረው። አብዛኛው የአእምሮ አረብኛ ላይ ያሉ የአረብኛ ስያሜዎች ማሰርና መግታትን ነው የሚጠቁሙት። አእምሮን አቅል ማለት አሰረው ማለት ነው። አቀልቱ የሆነ ነገር ብዙ ርቀት እንዳይሄድ ሰዎች ምናምን እዛው አካባቢ እንዲግጡ ያስሯቸዋል። አንገታቸውን ከእግራቸው ጋር ወይም እግራቸውን ከሆነ ነገር ጋር ምን ሆኑ ማለት ነው። ረጅም ርቀት እንዳይጠፉ እዛው አካባቢ ምን ይሆናሉ? ይንቀሳቀስ። አእምሮም እንደዚህ ነው። አሁን እኮ አላስፈላጊ እኔ እናንተ አሁን እዚህ ቁጭ ብለን ወይ ከዚህ ፕሮግራም በፊት ወይ ከዚህ ፕሮግራም በኋላ አላስፈላጊ ድርጊት እንዳናደርግ የሚገታን ምንድን ነው? አእምሯችን ላይ እኮ ይመጣል የሆነ አስከፊ የሆነ ነገር ይመጣና ከዛ የሆነ አንተ ሰው አይደለህ እንዲ የተከበርክ ነህ እንዲ አንተ ሙስሊም ሆነ አእምሮ ላይ ምን አለ ይገታል። ኑሃ ማለት ኦሊ ኑሃ ይላል። ኑሃ ማለት አቅል ነው። ነህ እኮ ነው መከለከል የሚከለክል ነው ማለት አቅል ነው። ስሞቹ በጠቅላላ የሚጠቁሙት ማሰር መግታት ነው። በምን ስር በህግ መሰረት እንዲሄድ ማለት ነው። ይህ ማለት ለሰው ልጅ ክብር ይሰጠዋል። ስሜቱን ተከትሎ ብቻ የሚሄድ ከሆነ ስሜቱ የበላይ አእምሮ የበታች ከሆነ ከመላይካ አይደለም ስለመላይካ ማውራት ይቅርና ወደ እንስሶች ይሄዳል። ቁርአን ይህንን ይገልጸዋል። ኡላኢከ ከል አንዓም በል ሁም አደሉ። እነዛ እኮ እንደ እንስሳ ናቸው። እንስሳ ምን አለው? አቅል አለው? በፍጹም አእምሮ የላቸው አቅል የላቸውም እኮ አይደል? ምን አላቸው? ስሜት የጋራ አለን። የጋራ እኮ ይሄ እኮ ምንም ማለት አይደል? ሻህዋ እኮ የትም አያደርስም። እንስሳም አለው የመብላት የመጠጣት ሌሎችም ተቃራኒ ስሜት ካለ ብቻ እንደውም ገደል የሚያስገባ እንጂ ገደል የሚያስገባ ነገር አይደል። ለዛ ነው ቁርአን ብዙ ጊዜ ይገርመኝ ነበር እንስሳ ሲል
حقيقه اندوم كنسسا يبسالي سو لج منون تكتلو كيهده سميتون تكتلو ميهد كهونه انسسوچ ما يسروتن يميافروتن استكبر يسمان هوموسيكشوال تبلو اندو كرات كسو لج تفطرو وچي كتفطرو وچي كونو አይደለም የሰውልጅ ሌላ የተፈጠረ አካል ካላስቀመጠው ነገር ውጪ የሆነ ነገር የሰውልጅ ምን ያደርጋል ይተገም ከምን ብሶ ከንስሳ ብሶ እንስሳ የሚጸየፈው ነገር የሰውልጅ ወደዛ ይገባል ካቅሉ ምን ሆነዋል ማለት ነው ተንሸራቱ ወርዶ የስሜት ባሪያ ሆኗል ስለዚህ አንድ ሰው የስሜቱ የበላይ መሆን ከፈለገ ስብእናው ከፍ ያለ መሆን ከፈለገ አቅሉ ሊመራው ይገባል ለዛ ነው አላህ ብዙ ደግሞ ምን ይመራዋል ማለት ነው አቅልን ደግሞ እንደዚህ ወህዩ ايوه لذا سيبال وحي راسه قرانه عقلنا ما يناقر ايوه مندنا ميلو كتاب انزل اليك مبارك كتاب انزل الله اليك مبارك ليدبر ايات وليتذكر اولو الالباب قراننا انستو انزا يا امروا بالبيتوش بغوز ادلما بنسال ادل سو ليجنا ادل سو ليج سيورد دغمو يعني ليمتن ميشل امروا ستونا انت ايوه ተከልከል ሲለኝኩ ሊጎዳኝ የሚችል ነገር ነው ሲያዘኝኩ ሊጠቅመኝ የሚችል ነገር ነው የሚል ምን አለ የሚያስተነትን ነገር አእምሮአችን ላይ ለአለሁም የተተከሩን ለአለሁም የተፈከሩን ይሄ አእምሮ ስራዎች አብዛኛው ምን አለ ቁርአን ላይ መጥቷል ማለት ነው ስለዚህ እነዚህን ተፈጥሮዎች ያማከለ ነው የወንጀል ሁኔታና ይሄ ተውብቶ ወደ አላህ ተመልሶ አጠንቅቆ ተጠንቅቆ ወደ መስመሪ መግባት ነገር ማለት ነው። ይህ ሲመጣ ደግሞ አንዳንድ ሰዎች ምን አይነት ጥያቄ ያነሳሉ መሰለ? ለምን ነፃ አንሆንም? እንደዚህ አይነት አስተሳሰቦች አሉ አሁን አብዛኛው አውሮፓ ነፃ አስተሳሰብ ቲሸርት ራሱ ያሳትማሉ። እኔ ከህግ ውጪ ነኝ በቃ ህግ አይመራኝም ህግ አይገዛኝም። ይሁን ነፃነት አለ ኢስላም በጣም ያስራል ሰዎችን ኢስላም ይገድባል ሂጃብ ለምን ነፃነት ሽናት ምርጭ? አይዋ የሚል አይነት አስተሳሰብ ይሄን ሐሳብ ናልባት ካለን ሰዓት አንጻር ያስኬደናል ያረዝመናል የሚለው ጥያቄ ቢሆንብኝም ምን ያህል በተፈጠሩ ሂደታችን በተፈጠሩ ሁኔታችን ውስጥ እንፈጽመዋለን ስንል የሚከላከሉ ሰዎች ይሄን የቁርአንን የኢስላምን አካሄድ በሌላ መንገድ ሲከተሉ እናያለን ለምሳሌ አንድ ሰው የትኛውም ዓለም ላይ መኪና ይዞ ከተማ ለማሽከርከር ምን ይተበቀበታል ቀድሚያ መንጃ ፍቃድ ያወጣል ዝም ብሎ አይደለም ተምሮ ህጎችን ህግ እኮ ነው አይዮ ዓለም ላይ የተስማማንበት ህግ እኮ አለ አይደል አይዮ መኪኖች የትራፊክ መብራቶች ሊሆኑ ይችላሉ አረንጓዴ ሲበራ ሂድ ቀይ ሲበራ ቁም ምንድነው ይሄ ህግ ነው ህግ እኮ ነው ለምን አደጋ እንዳይከሰትና የሰው ህይወት እንዳይጠፋ እኮ ነው ለዚህ ላይ ነፃ አስተሳሰብ የለም እዛ ጋር ህግ አለ ሌላ ህግ ምን አለ አንድ ሰው ሰርጀሪ የሚሰራ ሰው ህግ አለው ማሟላት ያለበትን ቃ አሟልቶ አይዮ ነው የሚንቀሳቀሰው ለምን የሰው ልጅ እንዳይጠፋ ማለት ከዛ ግን የሰው ልጅ ተፈጥሮ የሚያቀው አላህ Subhanahu Wa Ta'ala የሰው ልጅ ተፈጥሮ ይሄ ነው ብሎ መስመር ሳይበጭ እዛ ላይ ህጉ አይሰራ አንጂ ህጉ ምን አይሆንም እዛ ላይ አይሰራ ሌላው ላይ ምን ይሆናል የበለጠው ግን አጥፊው ስሜት ነው አሁን ምን እንዳል በተዛዋሪ አምላኪዎች ናቸው ስሜታቸው አምላኪዎች ናቸው ወዲያን የሰው ልጅ አለማምለክ አይችልም የሆነ ነገር አላህን ሊክድ ይችላል ግን ነፃነት ካምልኩ እምነት የለኝም ሊላ አይችልም ጋርም ለምሳሌ ማንኛውም እምነት ቢከድ ነፃ አስተሳሰብ አለ ቢያስብ የዛ ነፃ አስተሳሰብ ባሪያ ነው ያ ነፃ አስተሳሰብ የሚለው ራሱ ደግሞ ህግ አለው ትክክል ስለዚህ ከባርን ሊጸዳ አይችልም ባሪያ ከሆነ አይቀር ደግሞ ትክክለኛውን ሊጠቅመን የሚችለውን አላህ Subhanahu Wa Ta'ala በብቻነት ማምለክ ነው ከባርነት ሁሉ ምርጡ የሚለው ነገር እንደመቋጫ ማድረግ ፈልጋለሁ ከዛ ወጭ እንደመቋጫ ማድረግ እንፈልገው ነገር ያው ከሰዓት አንጻር ለመገደብ ስለፈለኩ ነው ወደ ቀጣይ እናስተላልፋለን ሌሎች ጥያቄዎች አሉ ኢንሻአላህ አሁን እርሱ እንዳነሱት ሶስት ነገሮች አሉ አላህ Subhanahu Wa Ta'ala የሰው ልጅ ሲፈጠረበት የአጠቃላይ ፍጥረቱን ይፈጠረበት መላእክታን በአقل بلا ሸህዋን ይፈጠራቸው አقل ሰጥቷቸዋል ስሜት ይላቸው እንሰሳዎችን ደግሞ ስሜት ሰጥቷቸዋል አقل የላቸው የሰው ልጆች ደግሞ ስሜት አላቸው አቅል አላቸው ሁሉንም ነገር አላህ Subhanahu Wa Ta'ala አሟልቶ ይሰጣቸው ስለዚህ ስሜታቸውን ከተቆጣጠሩ አቅላቸውን ከተጠቀሙ ከመላእክት በላይ ይሆናሉ ግን አቅላቸውን ካልተጠቀሙ ስሜታቸውን ከተከተሉ ደግሞ ከእንስሳ በታች የሚሆኑበት ነገር ነው እንግዲህ አጠርባለ መንገድ መጨረሻ ላይ ምናልባት ኢዳፋ ማድርግልህ ይሄ ሸህዋ ስሜታዊ ነገር ገደብ ካልተበጀለት
ሌሎች ነገሮች ህግ የተበጀላቸው ዓለማዊ ሁኔታ ቀደም የመኪና ሁኔታ የትራፊክን ደህንነት ህክምና የተለያዩ ህጎች አሉ አይደል? ሰዎች ካከበሩ የከተማው ኒዛም ሲስተም ደህንነት ይጣበቃል። ሲስተሙ በሲስተም ነው የሚኖረው ዓለም ማለት ነው። ኢንተርኔት ላይ እኮ ሲስተሞች አሉ ሰው ምን ተጠቀምባቸው ዴይሊ ላይፍ ላይ ማለት ነው። ነገር ግን የስሜቱ ግን መንገድ ገደብ ካልተበጀለት እዚህ ጋር የመኪናው አደጋው ከሚያስከስተው የበለጠ የስሜቱ ሁኔታ ትልቅ ጎርፍ ነው አደጋ እንዲ አገርን ውሃ ገብቶ ድምጥማጡ ሊያጠፋ ይችላል ትላልቅ የተፈጥሮ እንትኖች ማለት ነው። ካቅም በላይ ስሜት በጣም ከባድ አንቺ አንድ ሰው በተለይ አሁን አደጉ አገሮች በጣም እየተቸገሩ ያሉበት ነው። አደጉም ላቸው በኢኮኖሚ ደረጃ ማለት ነው እና አሜሪካ ገርቦች ማለት ነው ምንድነው የሚያደርጉት ሰውየው ከምር ኖርማል ነው ይጣጣል ስሜታዊ ነገሮች ይከተልና አደንዛዥ እጽ ወስዶ በስሜት ሰበብ 30 20 40 ሰው አንድ ትምህርት ቤት ገብቶ ማስኪሊንግ ሊኖር ይችላል ሰዎችን ያጠፋል ማለት ነው። ያመነሻው ምንድነው ገደብ ስላል ተበጀለት ነው ማለት አንጂ ጀዘከላ خير حبيبي እንግዲህ ስሜታችንን እንገድብ ለስሜታችን ገደብና ብጅልት የሚል ነገር ነው እንግዲህ በሰፊት ይዳሰስ ነው። ወድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ፕሮግራማችን እንግዲህ የዛሬው ይሄንን ይመስል ነበር። በርካታ ትምህርቶች እንዳገኛችሁበት እንዳገኘንበት ባለሙሉ ተስፋ ነን። ኢንሻአላህ በቀጣይ ደግሞ በሌላ ራስ ምን ገናኝ ይሆናል። እስከዛው ድረስ والسلام عليكم ورحمه الله وبركاته